ምንም አይነት አሽከርካሪ ሳይኖራቸው በራሳቸው ከአንድ ፖይንት ወደ ሌላ ፖይንት ሴፍሊ መጓዝና ማድረስ የሚችሉ የተሽከርካሪ አይነቶች ናቸው። በሰው የሚነዱ ተሽከርካሪዎች የመጀመሪያ የሚጠቀሙት ፊውልን ነው። ከየት ተነስቶ ወዴት ነው የሚሄደው የሚለውን ደግሞ ዲፋይን ማድረግ ወይንም ደግሞ መረዳት መቻል አለበት። ታክ ማድረግ የሚፈልግ ሰው ያንን መኪና ወደማይፈልገው ዳይሬክሽን ሊወስደው ይችላል ማለት ነው። 94% የሚሆነው አደጋ በሂውማን ኤረር AI ነው የተገጠመላቸው። AI የምንለው አርቲፊሻል ኢንተለጀንስ ነው። ኢትስ ኖት ናቹራል ኢንተለጀንስ ኢትስ አን አርቲፊሻል ኢንተለጀንስ። የሰው ልጅ አት ታይም ዋን ዳይሬክሽን ብቻ ነው ማየት የሚችለው። ይሄኛው ግን ኦቶኖመስ ካር ኢነርጂ ሶርሱ ኤሌክትሪክ ነው። ጎግልን ልክ አሁን ገብተን ሰርች እንደምናረገው በተጠቀምነው መሰረት እንደምንከፍለው ይሄም ዘ ሴም ስትሮ ቀይ ከበራ መቆም አለብኝ የሚል ሜንታሊቲ ካልተፈጠርክ በስተቀር እነኛን መተዚህ ጋር መጠቀም በጣም ዲፊካልት። ዩ ዶንት ኒድ ቱ ቲንክ አባውት ድራይቪንግ። ሰላም ተመልካቾች እንዴት አላችሁ? አሻም ቴክ ተጀምሯል። በየሳምንቱ ቴክኖሎጂ ቀመስ ሐሳቦች የሚነሱበት ፕሮግራማችን ለዛሬም ኦቶኖመስ ቬሂክል ወይም ሹፌር አልባ ተሽከርካሪዎች ላይ ትኩረት ያደረገ መሰናዶ አዘጋጅቼላችኋለሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዘናችሁ። መልካም ጊዜ። ስሜ ግዛው ቦጋለ ይባላል። ያው የትምህርት ደረጃዬ የመጀመሪያ ዲግሪ በኤሌክትሪካል ኤንድ ኮምፒውተር ሳይንስ ከአዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ እና የሁለተኛ ዲግሪን ከአሜሪካን ኮሌጅ ኦፍ ቴክኖሎጂ በዳታ ሳይንስ ይዣለሁ። ሌላ በኢንፎርሜሽን መረብ ደህንነት አስተዳደር የዳታ ትንተና ውስጥ ነው የምሰራው። autonomous vehicles ወይም ደግሞ driverless vehicle በአማርኛው የሹፌር አልባ ተሽከርካሪዎች ናቸው። በራሳቸው መሄድ የሚችሉ ተሽከርካሪዎች ብለን ነው በአማርኛ ዲፋይን የምናረጋቸው። እነሱ ምንድናቸው? ያው በውስጣቸው ባለው ቴክኖሎጂ በተገጠመላቸው ቴክኖሎጂ የተለያየ የሃርድዌር እና የሶፍትዌር ቴክኖሎጂዎችን በመጠቀም ያለምንም አይነት አሽከርካሪ ሳይኖራቸው በራሳቸው ከአንድ ፖይንት ወደ ሌላ ፖይንት ሴፍሊ መጓዝና ማድረስ የሚችሉ የተሽከርካሪ አይነቶች ናቸው። ዲፋይን ስናረጋቸው ከዚህኛው ከኮንቬንሽናሉ ካር የሚለያቸው ኮንቬንሽናሉ ወይም ደግሞ አሁን በተለምዶ በአሽከርካሪ የሚሄደው የተሽከርካሪ አይነት ድራይቨሩ ነው ከአንድ ቦታ ወደ ሌላ ቦታ የሚያሽከረክረው። እነኚህ ግን በራሳቸው ኦቶኖመስሊ ወይም ደግሞ ራሱን ችሎ ከአንድ ቦታ ወደ ሌላ ቦታ ሴፍሊ መጓዝ የሚችል የተሽከርካሪ አይነት ነው ኦቶኖመስ ቬሂክል የምንለው። ወደ መጀመሪያው ስንሄድ አሁን ሌቭል 5 የሚባል የኦቶኖመስ ቬሂክል ወይም ደግሞ አሽከርካሪ አልባ ተሽከርካሪ ደርሷል። መጀመሪያ ላይ ሌቭል 1 ላይ ነው የተነሳው ከ15 ዓመት ይባላል። ብዙ ድርጅቶች አሉ፣ ያው ካምፓኒዎች አሉ ይሄንን ኦቶኖመስ ካር ፉሊ ኮንስትራክት እያደረጉ ያሉት። የሌቭል 1 የሚባለው ይሄ ጀስት አውቶ ካር የምንለው ነው። የተወሰኑ ፓርቱን ኦቶኖመስ ማድረግ፣ ለምሳሌ የተሽከርካሪውን ፍጥነት በማየት ራሱ ማርሽ እንዲቀየር ወይም ደግሞ አውቶማቲክ ካር የምንለው ከማኑዋሉ ወደ አውቶማቲክ የመጣበት ነው። ከ10 ወይም ከ15 ዓመት በፊት ነው ብዙ ጊዜ የሚባለው። ሌላ ያው ውስጥ ያለውን ቴምፕሬቸሮች በማየት የኩሊንግ ወይም ደግሞ የማቀዝቀዝ ወይም ደግሞ ኢንቫይሮንመንቱን ውስጥ ያለውን ኢንቫይሮንመንት እንዲሞቅ ወይም እንዲቀዘቅዝ የሚያስችል የአውቶኖሚ ሰርቪሶችን የሚሰጡ ሌቭል ዋን ላይ ያሉት። ሌቭል ቱ ላይ ያሉት እነሱም ደግሞ ከመኪና ባሻገር ደግሞ ወደ ሌላ ወደ ትሬን ወደ ባቡሮች፣ ባቡርም ኦቶኖመስ ባቡር አለ። ብዙ ኦቶኖመስ ቬሂክል የተባለውም ለዛ ነው። ስኖት ካር ብቻ ሳይሆን ወይም መኪና ብቻ ሳይሆን ብዙ ኦቶኖመስ ተሽከርካሪዎች አሉ። ወደዛ ወደ ባቡርም ሄደው ደግሞ ባቡሩ ከአንድ ቦታ ወደ ሌላ ቦታ ሀፍሊ በድራይቨር ሀፍሊ ደግሞ በራሱ ፕሮግራም እየተደረገ የሚንቀሳቀስበት ነው። ሌቭል ስሪ የሚባለው ግን ኦልሞስት ኦቶኖመስ ነው፣ ነገር ግን መሪ አለው ውስጡ ሲፈለግ ሹፌርም ሊነዳው ይችላል። ግን ኦቶኖመስሊ ዳታን ኮሌክት ለማድረግ የሚጠቀሙበት ሌቨል ነው። እየሄደ
በከአንድ ቦታ ወደ ሌላ ቦታ እየተሽከረከሩ የፔዲስትሪያል እንቅስቃሴ የግረኞችን የመኪናዎችን እንቅስቃሴ ዳታዎችን የተለያየ ኮሌክት የሚያደርጉበትና ለዛ ለሞዴሊንግ ሲስተም እና ያንን ኢንቫይሮንመንት ኮሌክት ኢንቫይሮንመንቱ ላይ ያለውን ዳታ ኮሌክት ያደርጉበትና ከዛ በኋላ ከዛ ላይ ተነስተው ሞዴል ለመስራት ሲጠቀሙበት የነበረ almost fully autonomous ነው ግን የተወሰኑ ኮምፖነንቶችን ይዞ ነበር ቀደም እንዳልኩት እነኛን 4 እና 5 ግን almost all አሁን ያለው especially የlevel 4 የሚባለው የdriverless ወይም ደግሞ አሽከርካሪ አልባ ተሽከርካሪው fully autonomous የሆነ ምንም አይነት መሪ የሌለው ምንም አይነት እነኚ conventional car ላይ የምናያቸው ሲስተሞች በሙሉ የተቀየሩለት ሌቭል 5 ኦቶኖመስ ካር ላይ ደርሰናል ማለት ነው አሁን ባለው ሌቭል ቴስላ የሚሰራቸው ሰው አልባ ተሽከርካሪዎች አሉ ግን ብዙ አሉ አሁን ላይ እንደውም ከቴስላ ትንሽ advanced የሆነ zooks የሚባል ካምፓኒ አለ በጣም highly aggressively ነው እዚ autonomous in fact tesla ያው እንደሚታወቀው ከዚህ ከ driver drive የሚያደርጋቸው car አለው ሌላም ደግሞ አሁን ላይ autonomous carም አለው እነኚህ zooks የሚባሉና ሌሎች ግን fully autonomous carም base ያደረጉ ድርጅቶች ናቸው አሁን almost ወደ ማርኬቱ እየገቡ ያሉ ናቸው የtesla እነኚህ የሰው አልባ ተሽከርካሪዎች በጣም ሌተስት የሆኑ በጣም አሁን ካረንትሊ አለ የሚባል የአርቲፊሻል ኢንተለጀንስ ሞዴሎችን ይሄ ውስጥ ያው የሚጠቀሙትን በኋላ ላይ የተወሰነ እነሱ ላይ እናወራበታለን እነሱን የሚጠቀም ፉሊ ኦቶኖመስ የሆነ ሌተስት የሆነ ብዙ የሃርድዌር እና የሶፍትዌር ኮምፖነንቶች የተገጠሙለት በጣም ሌተስት የተባለ በዚህ አሁን ባለው የድራይቨርለስ ካር ኦር ደሞ ቬሂክል ላይ ማርኬቱን በብዛት ያዘ በጣም ሌተስት የሚባለውን እንትን ያዘ ነው የቴስላ እንግዲህ autonomous vehicle የሚባሉት በምንድነው እሱ ከሌሎች ከዚህኛው ከconventional car የሚለያቸው or ከconventional vehicle የሚለያቸው በhardware partም በsoftware partም በጣም highly የተለያየ ናቸው hardware partን ስናይ ለምሳሌ የነኚ በሰው የሚነዱ ተሽከርካሪዎች የመጀመሪያ የሚጠቀሙት fuel ነው የfuel tank አላቸው የኢነርጂ እንትኑ ደግሞ ሶርሱ ደግሞ ኢንጂን ነው ኢትስ አ ፔትሮል ኢንጂን የምንለው ማለት ነው ይሄኛው ግን ኦቶኖመስ ካር ኢነርጂ ሶርሱ ኤሌክትሪክ ነው ውስጡ ያለው ኢንጂን ሳይሆን ሞተር ነው ኤሌክትሪክ ሞተር ኦር ኢንዳክሽን ሞተር የምንለው ማለት ነው ኢነርጂ ሶርሱን ደግሞ የሚያገኘው ከየት ነው ከባትሪ ነው ፉሊ ሪቻርጀብል ባትሪዎች አሉት ከዛ ማሱም ደግሞ በጣም የቀለለ ኢንተርናሊ ደግሞ ወደዚህ ወደ ከሃርድዌሩ ውጪ ደግሞ ወደ ሶፍትዌሩ ስንገባ ብዙ አይነት የአርቲፊሻል ኢንተለጀንስ ሞዴሎች የተገጠሙለት ነው የመጀመሪያው የዚህ የፐርሰፕሽን ሞዴል የሚባል የአርቲፊሻል ኢንተለጀንስ ሞዴል ነው ምንድነው ኦብጀክቶቹን ከተለያዩ ዳይሬክሽን ክላሲፋይ የሚያደርግበት ሞዴል አለው ይሄ ፐርሰፕሽን ሞዴል የአርቲፊሻል ኢንተለጀንስ ሞዴል ነው ለምሳሌ በዙሪያው ያሉት 360 ዲግሪ ሰው ነው ወይ ትራክ ነው ወይ ካር ነው ወይ ሌላዎች ኦብጀክቶች ናቸው ኦብጀክት ከሆነ ይሄደ ነው ወይ ቆሟል ላይ ከሄደ በምን ያህል ስፒድ ይሄደ ነው ወዴት ይሄደ ነው የሚለው ክላሲፋይ የሚያደርግበት ራሱን የቻለ የአርቲፊሻል ኢንተለጀንስ ሞዴል አለው የሁለተኛው የፕሪዲክሽን ሞዴል የምንለው ነው ሁለተኛው ፕሪዲክሽን ሞዴል አለው ልክ ከዚህ ከፐርሰፕሽን ሞዴል ላይ ይቀበልና ይሄ መኪና ወደዚህ ተርን ያደረገ ነው የሚል ዳታ ከሰጠው በሚቀጥለው በሰከንዶች ውስጥ ምን ሊያደርግ ይችላል ሊቆም ይችላል ኦር ፍጥነቱን ሊጨምር ይችላል የሚለውን ያንን ዳታ ኮሌክት የሚያደርግበት የተለያዩ ሴንሰሮች አሉት መኪናው የካሜራ አለው ላው ላይ የራዲዮ ዌቭ የሚልክበት ራዳር የሚባል ቴክኖሎጂ አለው ሌደር የሚባል አለው ራዳር ቴክኖሎጂው ምንድነው የራዲዮ ዌቭን ትራንስሚት በማድረግ ኦብጀክቶቹ ያሉበትን ርቀት
የሚሄዱበትን ራዲያል አንግሎቹን የሚያይበት የኦብጀክቱን ሳይዝ የሚለካበት ቴክኖሎጂ አለው። ሌደር የምንለው ደግሞ ይሄ ኦብጀክቱ ከሄደ በኋላ ራዲያል ስፒዱ ምን ይመስላል። ለምሳሌ ተርን ያደረገ ከሆነ ተርን ሲያደርግ በምን ያህል ስፒድ ነው ተርን ያደረገ ያለው። ካሜራዎች አሉ። እነኛ ካሜራዎች ደግሞ የትራፊክ ላይቶችን ሴንስ በማድረግ ለምሳሌ ቀይ ነው ወይ የበራው አረንጓዴ ነው ቢጫ ነው ወይ የበራው የሚለውን የትራፊክ ላይቶችን ሴንስ ያደርጋል። በዛ ሌላም ደግሞ ምንድነው ለምሳሌ ትራፊክ ሳይንስ ይባል ለምሳሌ እዚህ ጋር ቁም የሚል ሊኖር ይችላል። እነኛን ሴንስ በማድረግ የነኝን ዳታዎች አንድ ላይ ኮሌክት ያደርግና ዲሲዥን የሚሰጥበት የፕሪዲክሽን ሞዴል አለው። ፋይናሊ የሶስተኛው የአርቲፊሻል ኢንተለጀንስ ሞዴል የምንለው የኮንትሮሊንግ እና የሞኒተሪንግ ሞዴል ደግሞ አለው። ልክ ከነኚህ ከሁለቱ ሞዴሎች ኮሌክት ያደረገውን ዳታ ፋይናሊ ዲሲዥን የሚሰጥበት ነው። ስለዚህ እነኚህ በሙሉ ኮሌክት አደረገ ይሄኛው ኦብጀክቱ ወይም ደግሞ ቬሂክሉ መሄድ ካለበት እንዲሄድ ስፒድ መጨመር ካለበት እንዲጨምር ኦር ደግሞ ተርን ማድረግ ካለበት ተርን እንዲያደርግ የሚያዘው የሞኒተሪንግ ሲስተም የምንለው እነኚህ ሶስቱ የአርቲፊሻል ኢንተለጀንስ ሞዴል የተገጠመላቸው ናቸው። በተጨማሪ ያው እንደም አሁን እንዳልነው ዙሪያው ላይ ያለውን ኦብጀክት ማወቅ ብቻ ሳይሆን እነኚህን ዲሲዥን መስጠት ብቻ ሳይሆን ከየት ተነስቶ ወዴት ነው የሚሄደው የሚለውን ደግሞ ዲፋይን ማድረግ ወይም ደግሞ መረዳት መቻል አለበት። ለምሳሌ በዓለም ላይ ከየቱ ጋር ተነስቶ የቱ ጋር ነው እየሄደ ያለው የሚለውን ያንን ጂኦሎኬሽን ማፕ ወይም ደግሞ ጂፒኤስ በመጠቀም ኢቨን የተለያዩ የጂፒኤስ ካርታዎች ላው ላይ እነኛ የተገጠሙለት ስለሆነ በዚህ ጋር ብትሄድ በዚህ ቢሄድ የሚል ዲሲሽንም አብሮ ኢንኮርፖሬት ያደረገ እነኝን ሁሉ የሃርድዌር እና የሶፍትዌር ኦር ደግሞ ሶፍትዌር ሲባል የአርቲፊሻል ኢንተለጀንስ ሞዴሎች ኦር ደግሞ አልጎሪዝሞችን ኢንኮርፖሬት አድርጎ የያዘ ቬሂክል ነው ማለት ነው። አድቫንቴጁ ምንድነው? ሲነሱም እነሱ የተነሱት ምንድነው? ትራንስፖርቴሽን አስ አ ሰርቪስ። ልክ ሌሎችን ኦር አፕሊኬሽኖች፣ ሶፍትዌሮች፣ ኢንፍራስትራክቸሮችን አስ አ ሰርቪስ እንደምንጠቀመው ሁሉ ትራንስፖርትንም አስ አ ሰርቪስ ነው መጠቀም ያለብን ነው ጽንሰ ሐሳቡ። ቤዚካሊ ይሄንን አድቫንቴጅ ኮንሲደር አድርገው ነው የተነሱት። ሁለተኛ ደግሞ ብዙ ሪሰርቾች በዚህ ከትራፊክ አደጋ ጋር ተያይዞ የሚሰሩ ሪሰርቾች 94% የሚሆነው አደጋ በሂውማን ኤረር ኦር ደግሞ በሰው ልጅ ስህተት የሚመጡ አደጋዎች ናቸው። እነኚህ ትልልቅ አደጋዎች የነፍስ ማጣት ኦር ሰምቲንግ የአካል ጉዳት ኦር ሰምቲንግ ብቻ የተለያየ አደጋዎች የሚፈጠሩት ሂውማን ኤረር ነው እንጂ ቬሂክሎቹ አይደሉም ነው። ቬሂክሎቹ ድራይቭ የሚያደርጋቸው ሰው ነው። የሰው ልጅ ችግር ነው እነኚህን ኤረሮች ያመጣው። ስለዚህ እነኚህን ሁለቱም ፕሮብሌሞች መመለስ አለብን ነው። የመጀመሪያው ትራንስፖርቴሽን አስ ሰርቪስ፣ ማንኛውም ሰው ትራንስፖርቴሽን የምትገዛው የሆነ መኪና የምትገዛው ሳይሆን ስትፈልግ ሰርቪስ የምትጠቀምበት መሆን አለበት። ሁለተኛ እነኚህን ኤረሮች ማስቀረት አለብን ያሉት። አሁን ትራንስፖርቴሽን አስ ሰርቪስ ስንል ክላውድ ላይ ያሉ ሶፍትዌሮች አሉ። አንድ ካምፓኒ አርፒ የሚፈልግ ከሆነ ድሮ ሶፍትዌሮች ሶፍትዌር ዴቨሎፐሮች ይቀጥራል፣ በጣም ብዙ ይቀጥራል። ያንን ሶፍትዌር ያለሙለታል፣ እዛው ውስጥ ይጠቀማል። ሌሎች ካምፓኒዎችም ደግሞ ያንኑ ሶፍትዌር ያሰራሉ፣ ይጠቀማሉ። በጣም ትልቅ ወስቴጅ ነበር። ክላውድ ኮምፒቲንግ የሚባለው ኮንሰፕት መጣና ምን አደረገ? አንዱን ሶፍትዌር ክላውድ ላይ ይቀመጣል። ሰምበዲ የሚፈልገው ፋይናንሻል ሲስተም ከሆነ ፋይናንሻል ሲስተም ለሁለት ወር ከሆነ የሚፈልገው ለሁለት ወር ይጠቀማል፣ ይወጣል። ሌላው ደግሞ ያንን ይጠቀማል። ኢንፍራስትራክቸርም እንደዛው ብዙ ሰርቪሶችን አሰ ሰርቪስ እንድናገኝ አስችሎናል። ስለዚህ ትራንስፖርቴሽንንም ልክ እንደዚሁ አንድ ሰው መኪና ገዝቶ ቤቱ ማስቀመጥ፣ መኪና ገዝቶ መንቀሳቀስ፣ ድራይቭ ማድረግ ዩ ዶንት ኒድ ቱ ቲንክ አባውት ድራይቪንግ ነው። ስለ መንዳት ማሰብ የለብህም። ስትነዳው አንተም ልትነዳ ትችላለህ፣ ሹፌርም ቀጥረህ ልታስነዳ ትችላለህ። ሹፌሩም ዌስቴጅ ነው። ከአንድ ቦታ ወደ ሌላ ቦታ የሚጓጓዘው ሹፌሩ ፈልጎት አይደለም፣ ቢዝነስ ስለሆነ ነው። ስለዚህ እሱንም ሴቭ ማድረግ አለብን። ስለዚህ ትራንስፖርቴሽኑን አስ ሰርቪስ እናስቀምጥላቸዋለን። ክሊክ ታደርጋለህ፣ ኦቶኖመስ ካሩ አንተ ጋር ይመጣል።
የምትፈልገው ቦታ ተነግሯለህ ከፖይንት ኤ ወደ ፖይንት ቢ ውሰደኝ ትለዋለህ ቀደም ባልናቸው ቴክኖሎጂ የጂፒኤስ ቴክኖሎጂ የተለያየ እነኛን የአርቲፊሻል ኢንተለጀንስ ኦፍ ብሬኑ አለ ወደምትፈልገው ቦታ ያደርሳል አንተ ትገባለህ ኔክስት የምትፈልገው ከሆነ ትጠራለህ ቻርጅ ሲያልቅ ራሱ ይሄዳል አውቶኖሚስሊ ይሄዳል ቻርጅ ስቴሽኖች አሏቸው ይሞላል 2 ሰዓት ነው ዲፕሎይ ይደረጋል ቻርጅ ያረግና ይመጣል ልክ እንደዚህ እንጠቀምበታለን ነው ሁለተኛው human errorን completely በhuman error የሚመጡ ችግሮችን እናስወግዳለን ነው ቀደም እንዳልነው የሰው ልጅ at a time one direction ብቻ ነው ማየት የሚችለው በአንድ ጊዜ ፍለፊቱ ያለውን ነገር ነው ማየት የሚችለው ከኋላው ግን ያሉ በጣም ብዙ variableዎች አሉ እነኛ ናቸው ችግር ውስጥ ሊጥሉን የሚችሉት ማለት ስለዚህ 360 ዲግሪ እነኛን ሴንሰሮች በመጠቀም ኮሌክት የሚያደርጋቸው ዳታ ከኋላ ያለውን ስፒዱን መለካት ይችላል ኦብጀክቱን አይደንቲፋይ ማድረግ ይችላል ስለዚህ መቆም ካለበት ይቆማል ተርን ማድረግ ዩተርን ማድረግ የፈለገውን ነገር ዲሳይድ ማድረግ ይችላል ማለት ነው ስለዚህ ንኝን አድቫንቴጆች ነው ይዞልን የሚመጣው ሌላው ደግሞ ትልቁ አድቫንቴጅ የነኚ የኮንቬንሽናል ካር የምንላቸው ስነን ሪኒዩዌብል ኢነርጂ ነው የሚጠቀሙት ፊውል ነው የሚጠቀሙት የሚያልቅ ነገር ነው ያው ዩ ኖ ዛት የብዙ ሀገርም ችግር ነው ይሄኛው ኤሌክትሪክ ሲስተም ነው የሚጠቀመው ወደ ከባቢ አየር የምንለቀው ደግሞ ይሄ ፖሉሽን የሚያመጡ የአየር ንብረትን የሚበክል ምንም አይነት ቶክሲክ የሆነ ነገር ወደ አየር ንብረቱ አይለቀው ስለዚህ እነኚህን ቤኔፊቶች ነው ይዞልን የመጣው ማለት ነው ከቤኔፊት አንግል ስናያቸው እንደው የሚፈልጉት ቤዚካሊ ስፔሻሊ አሁን እንደኛ በእኛ ባንደ ያደጉ ባሉ ሀገር እንደሚባለው ኦር ደግሞ እንደዚህ ኢንፍራስትራክቸርን ብቻ ሳይሆን እነሱ የሚሰሩበት ራሱን የቻለ ሲስተም አላቸው ለምሳሌ አሁን የትራፊክ ላይት ሩሎች አሉ ኦር ትራፊክ ሩሎች አሉ መኪና በዚህ ስፒድ ላይ በዚህ መንገድ ላይ በዚህ ያህል ስፒድ ነው መሄድ ያለበት እንደዚህ አይነት ምልክት ሲያይ በዚህ ጋር መዞር አለበት እንደዚህ አይነት ምልክት ሲያይ እዚህ ጋር መቆም አለበት እግረኛም ደግሞ እንደዚህ አይነት ምልክት ሲያይ መቆም አለበት እንደዚህ አይነት ምልክት ሲያይ መሄድ አለበት ቶል ለእግረኛውም አለ ለተሽከርካሪውም አለ የመጀመሪያው ይሄንን ሲስተም ሶሳይቲው እንዲላመድ ምክንያቱም መጣው እነኛ ሲስተም ውስጥ ነው የሚገቡት AI ነው የተገጠመላቸው AI የምንለው አርቲፊሻል ኢንተለጀንስ ነው ኢትስ ኖት ናቹራል ኢንተለጀንስ ኢትስ አን አርቲፊሻል ኢንተለጀንስ ምንድነው አንተ ትሬን ነው የምታረጋቸው ለምሳሌ ኢትዮጵያ ውስጥ ያለው የትራፊክ እንቅስቃሴና አሜሪካና ጋር ያለው ትራፊክ እንቅስቃሴ የሰው ቢሄቨር የመኪናው አነዳድ ምናም ይለያያል ሩሉ አንድ ቢሆንም እንቅስቃሴው ግን ይለያያል ስለዚህ መጀመሪያ ወደ ኢንተርናሽናል ስታንዳርድ ማህበረሰቡን ማምጣት ማህበረሰቡ በትክክል የእግረኛ መንገድ ተጠቅሞ እንዲጓዝ ማስቻል ይጠበቅብናል ፉሊ ቀደም እንዳልከው ደግሞ ይሄ ኢንፍራስትራክቸር ዝርጋታም ምክንያቱም ከዚህ ከዲጂታል ቴክኖሎጂ ጋር አብሮ ተያይዞ የመጡ ስለሆነ ፉሊ የኢንፍራስትራክቸር የጂፒኤስ ቴክኖሎጂ ያስፈልገናል የኮምፒውቲንግ እነኛን ሞኒተር የምናደርግበት እያንዳንዱ እንቅስቃሴያቸውን የምናይበት ሰምቲንግ ሀፕን ቢያደርግ እያንዳንዱ ፖይንት ላይ ትሬስ የምናደርግበት ፉሊ ኢንፍራስትራክቸር ያስፈልገናል እነኚህ ሁለቱ ቤዚክ ናቸው ተብሎ ነው የሚታሰበው ተመልካቾቻችን መሰናዶችን አላበቃም አያሻም ቴክ መረጃን ተከታትለን የምንቀጥል ነው የሚሆነው አሁንም አብራችሁን ቆዩ ሊበጠስ ጫፍ ይደረሰና የተጠጋገነ የሞባይል ቻርጅ ማድረጊያን መጠቀም ብዙዎቻችን ምንም ጉዳት የሌለው ይመስለናል ነገር ግን አንዳንድ ጊዜ ያልተጠበቀ ሲከፋም አሰቃቂ አደጋን ሊያስከትል ይችላል እንዲህ አይነት የተበላሹና የተጠጋገኑ ቻርጅ ማድረጊያ ገመዶች በስልካችን ወይም በእኛ ላይ ሊያስከትሉ የሚችሉትን የጉዳት መጠንን ተመለከተ ብዙዎች እርግጠኛ አይደሉም ከተበላሹና ተበጣጥሰው ከተጠጋኑ የስልክ ቻርጀሮች በተጨማሪ ኦሪጅናል ያልሆኑ ቻርጀሮችንም በተመሳሳይ በስልካችንና በእኛም ላይ ችግርን ሊያስከትሉ ይችላሉ በጥሩ ሁኔታ ላይ ያልሆኑ የሞባይል ቻርጀሮችን መጠቀም ምን ችግር ሊያስከትል ይችላል?
بتبت آت اسن نبته تگاگانه ی موبایل چارجر سلکاتن هایلندیا گنجسن ندارد کمیاگات اونچ گروچست اسکفیو به الکتریک یه میازگات آمیلی فتر مچالونه. بعضیم مکنیات با عالم زوریای برکات تسو و چیوت متفاتون یوت تو ریپورتو چاملک کتالو. اندان دگیم اندیهای نتوادگای یه میکساتو بتبلاشو چارجروچ بچاسای هون کسلکاتنگار یه میهروایم اورژینالیال هونو چارجروچن سنتا کمچه مری هونی چلاد. با یونایتد کینگدم لندن است مکه مچاونی در رگونا به الکتریک دهن نظری میسر او تقام تماس اصلیت سر روی سلک چارج مار رگیاچ آدگنیالی هونی چلا لویلان برکاتا اورژینالیال هونو چارج روشن به مسافسه بعد رگوفت تشه زد اناسمند به متوی میهونوت به تکامیوشلای آدگنیا گوداتن لیاسکت روی میچلون آتشوسیل یه در رسابتن بعد رگت سلاس فروال سلزدیم لیکت تلی میچلون آدگا که گم متوست به ماسک باد لسلکاتن چارجر سنگزات انکا که مار رگی نور بنال اورژینالیال هونو ویم یه تاگاگانو یه موبایل چارجروچ سلکاتنن لایک اتلو تیچلالو. نگرگن بندی های نت چارجروچ سنت تکم یه سلکاتن یه باتری هکم کسبک اسی یه تراکمه. اگر گلود کم مایسات بدرج علایی درسی چلان. لذیه مکنیاتو چگری علی باچو چارجروچ یه سلکاتن باتری یه میفلگونی حال یه هایلمت ان کمیسات و بدرج علای سلام مای هونو باتری اچنن کسبک اسی گرلوتال. ویتینگام یه چارجروچن کفلای لیبت اسی درسه ویم یه تبت اس به پلاستر ویم بلیلان اگر مشفن یه میفت ارنچ گرس کر روم سلزدی چارجر هستین که تبت تسه بمنم عینت ملکو تاگنان ویم استکاکنن علمت تکمی مکرال یه تشالو مفتهی کسل کچن باتری یه هیل فلاغوت کاری میتاتم اورژینال چارجر متکات لراسات چنم لسل کچنم دهننت وستانیم یالله چو، این فکت معنی نیوم نگاری راسو ادوانتیج بینورم یا دیسادوانتیج انداله ویتا وگا. سلزی، یه نسو دیسادوانتیج من دنو فولی اتونومس ناتچو، فولی یه دیجیتال انوایرومنتولای نو رانم میاره وقت. سلزی، معنی نیو واهون اندام من نیو با عالم نتیل کوسعات تبلو یه میکام متاو یه سایبر آتاک نو. اندنی نی دیجیتال اینفراستراکچرن آتاکی میادرگو، سایبر آتاک روچ ویم هاکر روچالو. نی دیجیتال آلام ولای روتیتی میاد درگو من نیوم نه تو اون ری وکلو ندارم وکلو مینکا ساکسه باد سیستم آللو یانن سیستم آتاکی میاد درگو که زات کم مایتی میفلگو یانن سری بلو یمی سرو آتاکا رو چالو سلزی لذا ورنلا بلو منم تی یکی لوم سلزی ایزلی آندن سو یمی فلگ آتاک مارگه میفلگ سو یانن مکینا ودم مای فلگو دایرکشن لیوستو ایچلال مالاتنو سلزی که زی ک سایبر سیکیوریتی گارا بتام یه تدرج یه سایبر سکیوریتی تیم یال بات ایریا لایکالونه نیان فولی مونیتوری من ندارد بات اینکه سکاسی هچونه من نکوتات را با سیستم هچون با مولو آپدیت من ندارد بات سامتینگ هاپن بیادر مینتین من ندارد بات سکیوریتیون ریزرو من ندارد بات سیستم هچ کالیلو باستگر نیین اتونو مسکار من تکام بتام از سومچ دیفیکال سلزی انسو درو با کاتچو تابلو میتاسه و اینو خلا تنیم یاو که کوست مانگل یه توسنه. دیجیتال عالم ولی یه لط تلکو پریبلم یه سایبر سکیوریتی ورنلابیلیتی می‌بانم. سوفت‌ویرچ پرودیس کرده در رگو بالا یا نهی دیوایسچ برین آچو سوفت‌ویر نو از این دو زده. لیلاو کمپوننت نو. این کامپیوتر بنده. کامپیوتر از ایت سه دیوایس. یو نو. وسط یه لو سوفت‌ویر نو یا و جست یه کامپیوتر فنکشنال اندیونم میاد درگاو مالات نو. برینو سوفت‌ویر نو. سوفت‌ویر رو دمو زاره کتسر را بالا یه یان دندو سوفت‌ویر ورنلابیلیتی آندولا سوسته بلو لیستیه تدرگون ننیا کفته توچ یه میمولو بات میکانیزم بتککل مفتار مچالالله بات سلزی آهن زیگا بتام لیتستی هونه پریدیکشنو خاییه هونه اوبجکتون بتککل کلاسیفاییه میادرگ سیستم
ይሄ የሞኒተሪንግ እና የኮንትሮሊንግ ሲስተሙ ቀደም ያልነው አልጎሪዝሙ በጣም ፐርፌክት የሆነ ሲስተም ልትሰራ ትችላለ ነገር ግን ሆል የለውም የሚባል ሶፍትዌር የለም ስለዚህ እነኛን ሶፍትዌር ቶሎ ቶሎ አፕዴት ማድረግ ቨርነላቢሊቲያቸውን ቼክ ማድረግ ምክንያቱም የሳይበር ሴኩሪቲ አንዱ ሞቶ ምንድነው ሶፍትዌሮቹን ቶሎ ቶሎ አፕዴት ማድረግ ነው ምክንያቱም ሃከሮች እነኛ ሶፍትዌር ቨርነላቢሊቲ ወይም ክፍተቶች ነው በየጊዜው የሚከታተሉት እነሱ ሳይቀድሙ ቶሎ እየቀደም ከነኛን ክፍተቶች የምትደፍንበት ሜካኒዝም ማዘጋጀት ሁለተኛ ሌሎች ሰዎች ያልተፈቀደላቸው ሰዎች ወደዛ ሲስተም እንዳይገቡ የተለያዩ እነኚህም ሰው ኔትወርክ ሳይድ ላይ የሚቀመጡ የፋየርዎል ያልተፈቀደለት ሰው በኔትወርክ ውስጥ እንዳይገባ ፋየርዎል የሚባሉ የሴኩሪቲ ቱሎች አሉ እነሱን መጠቀም ከዛ በተረፈ በጣም ስትሮንግ የሆኑ ሃርድዌር ሌቭልም አሁን ላይ ያሉ ያው ቴክኖሎጂ የደረሰበት አሁን የሚጠቀሙት የኳንተም ኮምፒዩቲንግ ዲቫይሶችን እየተጠቀሙ ነው ያሉትና የሃርድዌር ሌቭልም ሴኩሪቲን በደንብ ማጠናከር that's very important ምክንያቱም once ወደዚህ ወደ virtual or ወደ digital ዓለም ከመጣ በኋላ እዛ ኤሪያ ላይ የሚከናወኑት ነገሮች አዌር ካልሆንክ ያ ነገር ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው ማለት ነው ስለዚህ በዚህ መንገድ ብዙ የሴኩሪቲ ሜካኒዝሞች አሉ ቀደም እንዳልነው ሶፍትዌር አፕዴሽን አፕዴት ማድረግ ቶሎ ቶሎ ሜንቴን ማድረግ በተለያዩ ሌየሮች ሃርድዌር ሌቨል ሶፍትዌር ሌቨል ኔትወርክ ሌቨል የሚሰሩ የሴኩሪቲ ሜካኒዝሞች አሉ እነኛን በመጠቀም የሳይበር አታካችንን መመከት እንችላለን ማለት ነው ቤኔፊታቸው ክሊየርሊ የተቀመጠው አሁን ላይ ያው ሪሰርቸሮችም እነኚህ ቤኔፊቶች ወደፊት ሶሳይቲው ያገኛል ብለው ያስቀምጧቸው አንደኛ ክሊን ናቸው ይሄ በቃ ከኢንቫይሮንመንቱ ጋራ ፍሬንድሊ ናቸው ምንም ኢንቫይሮንመንቱን የሚያውክ ኤክስተርናል ወደ ኢንቫይሮንመንቱ የሚለቁት ቶክሲክ የሆነ ጭስ የላቸውም አንደኛ ሁለተኛ እትስ ነው አፎርደብል ፕራይስ ነው ያላቸው ምክንያቱም ምንድነው የሚባለው አንድ ድራይቨር ካንድ ቦታ ወደ ሌላ ቦታ ይዘው ሲሄድ ምትከፍለው ለትራንስፖርቴሽኑ ብቻ አይደለም ለድራይቨሩም ነው ምትከፍለው ድራይቨሩ ይቀጠራል እዛ ላይ ያንን የሱም ኮስት አለ የሱም ኮስት አድ ተደርጎ ነው አንድ ሰው ለአገኘው ትራንስፖርት የሚከፍለው ይሄኛው ግን ዩ ፔ ኦንሊ ፎር ትራንስፖርቴሽን ነው ለትራንስፖርቴሽን ከዚህ እስከዚህ ለሄድ ከባ ብቻ ነው ምትከፍለው ስለዚህ ፕራይስ ሌቨል አፎርደብል ነው ሌላው ደግሞ የምትገዛው መኪና አይኖርም ማለት ነው እንደ ፊክስድ አሴት ገዝተ የምታስቀምጠው ነገር የለም ስትፈልግ ብቻ ትጠቀምበታለህ ይሄም ሌላ ትልቅ ቤኔፊት ነው ይሄ ከሆነ ሁሉም ሰው መኪና ይኖረዋል ማለት ነው ሁሉም ሰው መኪና አክሰስ ማድረግ ይችላል ማለት ጎግል ልክ አሁን ገብተን ሰርች እንደምናረገው በተጠቀምነው መሰረት እንደምንከፍለው ይሄም the same is true ምክንያቱም millions of በጣም አነስተኛ ትናንሽዬ መኪናዎች ሁለት ሰው አንድ ሰው የሚይዙ ናቸው ፋብሪኬት የሚደረጉት ስለዚህ ሁሉም ሰው የራሱ መኪና አለው ሁሉም ሰው በሚፈልገው ሰዓት የሚፈልገው ቦታ ይደርሳል you know ስራውን ሰርቶ በሚፈልገው ሰዓት ወደ ቤቱ መመለስ ይችላል ወደሚፈልገው ቦታ መሄድ ይችላል ይሄ በጣም ትልቁ አድቫንቴጅ ነው ለሰዎች ጊዜያቸውን ሴቭ ማድረግ ይችላሉ ማለት ነው ፋክት በአለም ላይም አሁን መኪናዎቹ ፋብሪኬት ተደርገዋል አሜሪካ ሳን ፍራንሲስኮ እና ሎስ አንጀለስ ኤሪያ ላይ በጣም ይሄ ሮቦቲክስ ካር የሚበዙበት ነው አነስተኛ ለተለያየ ፐርፐዝ የሚጠቀሙባቸው ድሮንንም ጨምሮ ያው እንደዛ ይጠቀማሉ እዛ ኤሪያ ላይ ነው በጣም አገልግሎት ላይ ይዋሉ ያሉት ተብሎ ይታሰባል ኢንፋክት የቴስላ መኪና ያው እንደምታውቀው ብዙ የአውሮፓ ሀገሮች ላይ እየተሸጠ ነው ኦቶኖመስ ካር ወደኛ ሀገር ኦር ደሞ ወደ በማደግ ላይ ያሉ ሀገራት ነው የሚባሉትና በማደግ ላይ ያሉ ሀገራት በጣም ቻሌንጅ የሚያደርጋቸው ቀደም ያልናቸው ሁለቱ ነገሮች ናቸው እንዶም ከዛ በላይ ሶሳይቲውን በሆነ ሲስተም ማኔጅ ማድረግ መቻል በጣም ያ በጣም very crucial በጣም important የሚባለው ነገር የሰውን ማይንድ ሴት መኪና ሲመጣ እዚህ ጋር መኪና የመጣ ከሆነ ቀይ ከበራ መቆም አለብኝ የሚል ሜንታሊቲ ካልፈጠርክ በስተቀር እነኛን መተህ እዚህ ጋር መጠቀም በጣም difficult
እነሱ አረንጓዴ ከበራ መሄድ ነው በቃ ስራቸው እነሱ ፕሮግራም ተደርገዋል ሴንስ ያደርጋሉ እነኚህ ኮንዲሽኖች ከተሟሉ እንደዚህ ያድርጉ እነኚህ ኮንዲሽኖች ካልተሟሉ እንዲያርጉ ተብለዋል በቃ ወደ ምንም እንት ሊሉልን አይችሉም ማለት ነው ስለዚህ ሰውም ልክ እነኛ ያንን ሲስተም አንደርስታንድ ወደሚያደርግበት መንገድ መጀመሪያ ሶሳይቲው ማላመድ ያስፈልጋል ሁለተኛ ቀደም ያለው ኢንፍራስትራክቸሩ ኢትስ ቬሪ ኢንትረስት በጣም ክሩሻል በቃ እነኛ በዲጂታል ዓለም ውስጥ ነው የሚንቀሳቀሱት መኪናው እዚህ ጋር ይንቀሳቀስ እንጂ አደባክ ሞኒተር የሚያደርገው አደባክ የሚነዳው የዲጂታል ዓለም ቴክኖሎጂ ነው ስለዚህ ያንን ኢንፍራስትራክቸር መገንባቱ በጣም ቀድሚያ የሚሰጠው ነገር ነው የሚሆነው ማለት ነው እነኚህ ከተሟሉ በተወሰኑ ሀገራት ላይ መሞከር ይችላል ኦር ስፔሲፊክ የሆነ የተወሰኑች ኤሪያ ላይ መሞካከር ይችላል ሰዎችንም በዛ ማስለመድ ይችላል ያው እንግዲህ አይ ቲንክ ጀስት በጣም ቴክኖሎጂው በብዛት በዲቴል ለመናገር ትንሽ በጣም ሃይሊ ሶፊስቲኬትድ ነው የአልጎሪዝሙ ታይፕ ቀደም ያልናቸው እነኛ ሶስቱ ሲስተሞች ወረድ ብለን ወደ ሶፍትዌር ሌቭል ቢታዩ በጣም በጣም ከበድ ያሉ ናቸው አንደርስታንድ ለማድረግም አሁን ባለው ኮንቴክስት ትንሽ ይከብዳል ግን ሃይሊ አንድ ሰው ስለ አውቶኖመስ ካር ማወቅ የሚገባውን ነገር ለማወቅ የሚገባውን ነገር ትንሽ ሪፍሌክት ለማድረግ ነው የተሞከረው የቀረ ነገር አለ ብዬ አላስብም ነገር ግን ይሄ ቴክኖሎጂ ሲመጣ ይዞ የሚመጣው not only ይሄንን ተሽከርካሪውን ብቻ አይደለም እዛ ላይ የሚገጠሙ ሲስተሞች ማለት ለዚህ ለምሳሌ ለዋርፌር ላይ just ይሄ precision missile የሚባለው ራሱ guided የሆነ እነኚህ ቴክኖሎጂ የተለያየ ቦታ ተጠቀማቸዋል የተለያየ ለማህበራዊ ለሶሻል እንትንም ምን ተጠቀመባቸው ናቸው ስለዚህ ይሄንን ነገር ለመላመድ መሞከር ከመኪናው ባሻገር ሌሎች ለኛ ቻሌንጅ የሆኑብን ቦታ ላይ የአርቲፊሻል ኢንተለጀንስ ፎር አግሪካልቸር አርቲፊሻል ኢንተለጀንስ ፎር ሜዲሲን እነኚህንም እንድናቀና እንደዛ አይነት ፕሮብሌሞች ስፔሲፊካሊ እኛ ጋር ያሉ ሪል ፕሮብሌሞችን ሪዞልቭ ለማድረግ እግረ መንገዱን የሚረዳ ቴክኖሎጂ ስለሆነ ይሄንን ነገር ለመላመድ መሞከር በጣም አሪፍ ነው አዌርነሱንም መፍጠር በጣም ኢንተረስቲንግ ነው ብዬ ነው ማስበው ማለት ነው የተከበራችሁ ተመልካቾች ለዛሬ ያሰናዳሁላችሁ ፕሮግራም ይሄን ይመስል ነበር ሳምንት በተለየ ሐሳብ እንገናኛለን እስከ ሳምንት መልካም ሳምንት